በአጠቃላይ በህጉ ነው የምትመራው። እንደዚህ ፊት የለበስ ነው እናንተን ለማሳየን ነው። ማለት ምን ሰላም ማቲ፣ እንዴት ነህ? የወደፊቱ ማቲ አሳኳል ያልከውን አሜሪካ መሄዱን ህልምህን የራስን ካምፓኒ መክፈቱን ምናምን አሳካው ሲባል ነው። አዎ ማለት አለብህ። እሺ፣ አንድ አመት ነው? ሁለት አመት ነው? ገቢ ገቢ Hey, what's up, my people? Salam lenante un demin alachu un demin sanabatachu. Yo, it's you boy, Zera Unique. Zari mbalila babbere video. Kachi kachi asabelenal. Zena fatamal kafalagachu bucha. Ske video achi mech arshabrachu un bemeko yet. Fatamalet chilalachu malet no. Lezi chana gada disuich. ላይክ እና ሰብስክራይብ ካላደረጋችሁ በመጠንቀቅ ጀምሩ። አባ ምንም ያላዳል ኦ ኢን ሰብስክራይብ ዘ ዩቲዩብ ቻናል ወስ ጉድ ፒፕልስ ወደ ቪዲዮዎች እናልፋለን። ኢሳይ አለይ በህጉ ነው የምትመራው። እንደዚህ ፊት የለበስ ነው እናንተን ለማሳየን ነው። ማለት ምን አባን ፒያሳ ህግ አወጣች። የፒያሳ ህግ እንደምታዩት የተለያየ ህግ ወጥቷል እና አላስቀምሰና። አረ እንደዚህ አይቻልም ማለት እንደዚህ እኮ የለም እኮ። እዚህ ፒያሳ ላይ በህጉ ነው የምትመራው። እንደዚህ ፊት የለበስ ነው እናንተን ለማሳየት። ህጉ የቦታው ህግ ነው። እሺ፣ የቦታው ህግ እየተማር ነው የምንሄደው። እንዴት እንደምትነሱ ማን ቲንክ ዩ በጣም እንዲህ ካልሆነ ፒያሳ ሚስተካከል አይመስለኝም። በህጉ ነው እያስተማርኩ ነው። ያው ምን ታረጋ የሆነ ፋራ ፋራ ስታይል ያው ፒያሳ ላይ የሚነሱ ሰዎች አሉና እነሱን ፎቶዎች ለማስቀረት የተነሳ በጎ ፈቃደኛ መስሎኝ ነበር። ለካ ሊያባብሰው ነው የመጣው። ኧረ ማን አንድ ቀን ግን ጀመው ፒያሳ ሂጂ እንደዚህ ስድስት እንድታሉ ፎቶዎች ማረጋለሁ። ካሜራማኖች ያናግሩ። ወደፊት ግን ስናገባ አስበሽዋል? ግን መች ነው የምናገባው? ጀመራችሁ ደግሞ። እኔ እንኳን እየመረጥኩኝ ፈለጋ ብቻ አይደለም። እኔስ ብቲ ለማኝ ብዙ ነው። ሀብታም ካልሆነ አልፈልግም ብዬ እንጂ ወገኞች። እኔ ደግሞ ረጅም ካልሆነ አልፈልግም። ኦ ታይፕሽ ረጅም ነው ማለት ነው? አሁን ያንቺስ? የኔማ ቆንጆ ጠይም ረጅም። የኔ ታይፕ ደግሞ ቆንጆ መለሉ ሲያዩት ብሉኝ የሚል ጌታ ሆይ፣ በዛ ላይ ቀይ ማራኪ አቋሙ የሚያምር አብሶ ፓኩ ፓክ ሊኖር ይገባል። ዲምፕል ደግሞ ግድ ነው ወይ? ዲምፕልማ እኔም ወዳለሁ። አይ እንግዲህ ምን ነው የስ ህልመኞች። ለመሆኑ ግን ቤታችሁ መስታወት አለ? አለን። አረ የላችሁም? ቢኖራችሁማ እንዲህ ባልሆናችሁ ነበር። ማለት የጦጣቂት የመሰላችሁ ደግሞ ታይፕ አውጥታችሁ በመቀላችኋል። ከጉማሬ መሰለውም ባልላችሁ እሱን ተውት። ጉማሬ ራሱ በስመ አብ ማኒግ በጣም የሚታየኝ በጣም የልቤን የተናገርሽልኝ ጉማሬ መለስ ያለ ፊት ይዛችሁ እንደዚህ ክብግ በጣም በቃ ሂውጅ የሆነ ታይፕ ያላችሁ ሴት እረፉ። እኔ አላሟላም አይደለም ግን እረፉ። ይታ ደግሞ በቃ ሌላ ጊዜ ደግሞ በደንብ እንዲህ አይነት ቪዲዮ ስሪልኝ። የልቤን ነው ጠብ ያደረገችው ማን ራስ ልጋብ ነው ሰራ። እሺ አንቺ እንጂ እንጂ አረ ሴቶች እንዴ፣ ብር እኮ ኃላፊ ጠፊ ነው፣ ገንዘብ እኮ ጠፊ ነው። ዋናው ላቭ ነው ሲባል አልሰማችሁ? ስለምን ብር ላይ ፎከስ አደረጋችሁ? እዚህ ጋር ፍቅር ወይም መጠላ እንዴት ተበልተናል። ሰላም ማቲ፣ እንዴት ነህ? የሆነች ልጅ የሰራችሁ አይነት አሳኳል ያልከውን አሜሪካ መሄዱን ህልምህን የራስን ካምፓኒ መክፈቱን ምናምን አሳካው፣ እንዴት ሆንክ?
አንተ ችጋራም አንተ ነው የሚያልፈው እንኳን አሜሪካ ወይ ጉድ እዚህ የኢትዮጵያ ብርቅዬ ሰው ነው ተቀራጭ አረ በልደና ሁን እንግዲህ ችግር አረ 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 ብራዘር ራስ ላይ አጣሟርት እኔ ልውበት የእውነት ራስ ላይ አጣሟርት ራስ ላይ እንደዚህ አጣሟርት ደውላ እስኪ በእናትሽ የቱ ጋር ናት? እዚህ ጋር መሰለኛለች። ቆይ ሄላ የቱ ጋር ነሽ አንቺ? እያዩዋችሁ ነው እናንተ ነው ቆያችሁ እኮ ያማችኋል። ግቢያ አታውቁም እንዴ መንገድ? በእናትሽ ግቢ ይርቦናል። ሁና ስትረጅ በቃ ማይ ኳላ ግን ደግሞ ወርዳ ጋቢና ስለሚቀመጥ እኔ ማሪ ኧረ እባክሽ ከዛ ጀምሮ እኮ አብሬያት የመጣሁት እኔ ነኝ። ማርዬ ለሱ አይደለም ምን የሚመስል ቤስት ፍሬንድ ስለሆነ ጋቢላ አፈርቢ ፍሬንድ ቢት ነው ማርዬ ለዛ አፈርቢ ለያ አይደለም ባለጌ ዩቲ ምንድን ነው የምትለው አንቺ አከለጂ በእናትሽ ግቢ እንዴ ሙርቲ ዛልች እንዴ እኮ ገቢና ምን አለ ደስ አይልም በቃ ደስ አይልም እንዴ ምን ሆናችሁ ነው ገቢና አስወርደሽ ምን ቀድመሽ ምደርሽ ይመስለሽ እንዴ ገቢና ስለ ልጅ ቄስ ቢሆን ልጅ ነው የምትለው ወይስ አባ ነው የምትለው ልጅህና ያቄሱን ሁኔታ ይወሰናል አረው ደዛይድ አሰበዋ ልጅን ቄስ ስትል አባ ስትል ልጅን አባ ስትል ዋር ነው በጣም ማይሆን ነገር ነው ሜቢ ሜቢ ቸርች ቸርች ውስጥ አባ አትለው ማን ጭራሽ አባ አትለው በቃ ቤት ልጅህ ነው ውጪ ደግሞ ባላየ ላሽ ትሏል የሚያዋጣው ደስ ብሎ ፈጣሪ ያመጣው ነው አንተ ምንም አታረጋ ማን ይቀራል እንግዲህ ዛሬ መምጣቴ ነው ትናንት ለቅሶ ያለስኩ ለዛ ነው አያቴ ናቸው አያቱ ናቸው ለቅሶ ቤት ግን ይመቻችሁ ተበላ ይቅረበብ እያለው እኮ ነው። አስመድብ አስመድብ አብጭ ቀልድ ነው እንዴ? ያለው ባልኝ ባልኝ እኮ ይጮት ምን ደው መድቦች ጨርስ ያለኝ እኮ በላሽኝ ያለኝ እንዴ? ብቻስ ሌላ ጨዋታ ልጀምር? እሺ ምን በላሽኝ እኮ ያለ ማለት አታስሞክሪኝ? ምንድን ነው ማስሞክሪኝ? በላኝ እኮ ያለው ወይ ምን አይባትተው ነው ያው ነው ማወቁት አንተ እየመሰለ እንዴ? አረ ለቅሶ ላይ ሀዘን ላይ አይደለህ እንዴ አንተ? ምንድን ነው መራራት መራራት ለአንተ በትኩ እሺ በሞተው አረ ምንድን ነው ምን ተወካውብዳለ እንዴ? አረ በእናትህ ምን አይ አንተ አንተ ባለጌ ጨዋ ልጅ አልነበርክ እንዴ በፊት? በስመ አብ ወልድ መንፈስ ቅዱስ ከባድ ነው። ወስዶ ነበር ይህንን በቃ መጥበስ። ሾምቤ ባለፈው ያበደርኩህን 20 ብር ስጠኝ እንጂ ምንድን ነው አንተ ፈታም እንዴ? የዛሬ አመቱን አሁን ጠይቃለህ እንዴ? አረ ፈልገዋለሁ ቾምቤ በእናት። እሺ በቃ እንካለን፣ ቀሪውን ሌላ ጊዜ ከፍልሃለሁ። እኔም እኮ ለአንተ የዛሬ ወር 20 ብር አበድሬህ ነበር። አዎ ይኸው እንካ 10 ብር ሌላ ጊዜ እሰጥሃለሁ። እሺ ችግር የለውም። እንዴ እኔም እኮ ባለፈው ለአንተ 20 ብር አበድሬህ ነበር አስታውሳለህ? አዎ አስታውሳለሁ ቾምቤ። ክፈለኛ ታዲያ። እሺ ይኸው 10 ብር ሌላ ጊዜ እከፍልሃለሁ። እሺ እንዳረሳ። ጀለስ እኔ ስንት ነበር የሚቀርብኝ? 10 ብር ነው የሚቀርብህ። ይኸውን ከ10 ብር እደን ጨርሻለሁ። አዎ ጨርሰሃል። 10 ብር ነው የሚቀርብኝ? አዎ 10 ብር ነው። ይኸውን ከ እደን ጨርሻለሁ። እኔ ስንት ነበር የሚቀርብኝ ቾምቤ? 10 ብር ነው የሚቀርብህ። ይኸውን ከ አሁን ምንም እዳ የለብኝም። በቃ እዳችንን ጨርሰናል አይደለ? አዎ ጨርሰናል። በቃ ማለት አልገባኝም። መጀመ ብር ተሽከረከረ ተመለሰ አለ ፕሮግራም ታጠቁ ለምን በሰላም ይወጣት ማስመሩ ነው ሲባል ነው። አዎ ማለት አለበት። እሺ አንድ አመት ነው ሁለት አመት ነው? አዎ እኔ ስማ እጥሹ ቆይ ቆይ ባባ ልንገረው። እኔ ስማ አንተ ሶስት አመት ነው ሲባል ነው አዎ የምትለው? እሺ
አዎ እሺ 3 ይባል አዎ 3 አንድ አመት ነው አይደረቀው ምን አባቱ እናንተ ዞር በሉ 3 አመት እናንተ ባባና አዎ ማለት ነው እሺ ቪዲዮ እየተቀረጸ ነው እሺ እሺ 3 አመት ነው ሲባል አዎ ነው አዎ በል እሺ ይያ አዎ በቃ 3 አመት ነው ሲባል አዎ በል እሺ አዎ ትላለህ እሺ አንድ አመት ነው አይደለም ነው ባባ እንደዚህ ስትባል አዎ ትላለህ በቃ በመልከት አዎ እሺ በመልከት እንደዛ መስሚያው ተጥኖ አይሰማም ማንንም አይደለም ትለዋለህ ከዛው አዎ እንደዚህ ስልክ አዎ ትለዋለህ እሺ እንዲህ ስልክ ምን ትላለህ አይደለም እሺ ቆም ጠይቆ አንድ አመት ነው አይደለም ሁለት አመት ነው አይደለም ሶስት አመት ነው አራዳለች እንደዚህ ካልቻል ይሄክ ማይበላ ሙዝም ማይበላ እኔ በለኝ እሺ እኔ ነው እንደዚህ እንደዚህ አይደለም ትላለህ እሺ ስለግ አዎ ትላለህ እሺ አዎ እንደዚህ ስል አዎ ትላለህ አይ ቆይ ቶቶ ቆይ አንተ ቆንጆ ነው አልኩልም ቆይ ቆይ ጋር ቆይ አንተ አንተ አመት ነው አይደለም በል እንዴ ትግስት የሌለው ሰው ግን አባት መሆን አይችልም አይደለም አባር ሁለት አመት ነው አይደለም ሶስት አመት ነው አዎ ነው ይባላል እሺ ከሽ አንድ አመት ነው አይደለም ሁለት አመት ነው አይደለም ሶስት አመት ነው ሰውዬው ሊመታው ነው ትንሽ ከቀረ በቃ ይዘረዝራል አንተ መስሚያው ትጥኖ ታቃል አንድ አመት ነው ወበስ እማንያይ ከማንያይ እማንያ አንድ አመት ነው ሁለት አመት ነው Yes, baby! እናመሰግናለን ደስ ብሎናል ከብዙ ልፋት በኋላ ግን አንድ የተረዳሁት ነገር ትግስት ሊኖር ይገባል ልጅ ስታሳድግ በቃ አስበዋል የሆነ እንጣጥ እንጣጥ የሚላባት ቢሆን ጠብሶት ነበር በጥፊ ያው እንደምታውቁት ቀጣይ ሳምንት የእንግሊዝ ፕሪሚየር ሊግን ጨምሮ አምስቱም የአውሮፓ ሊጎች በአጠቃላይ ኳስ ይጀምራል እናም ያው ኳስ ሲጀምር በተለይ ደግሞ ቦይፍሬንድ ወይም ደግሞ ባል ሴቶች ጎቷል ወንዶች ደግሞ ይሄንን ቪዲዮ ለሚስቶቻቸው ያቆላል ይሄ እኔ ያወጣሁት ህግ ሳይሆን አጠቃላይ ዩኒቨርሳሊ የወንዶች ህግ የመጀመሪያው ከኦገስት እስከ ሜይ ቲቪ የሱ ነው ኳስ እያየ ሪሞት መንካት አይቻልም ሁለተኛው ኳስ እያየ በቲቪ ፊት ለፊት ማለፍም ሆነ መረበሽ አይቻልም ሶስተኛው ደግሞ ሪፕሌይ ለምናየ ለምንድን ነው የምታየው እንዳት የጎሎች ሪፕሌይ በጣም አስፈላጊ ነገር ነው ሺ ጊዜ የሚሆን ደጋግሞ ማየት ከፈለገ ማየት ይችላል አራተኛው ላይ በደንብ አጠንከረሽ ስም የሱ ቡድን ከተሸነፈ ወይም ደግሞ ሲሸነፍ ኳስ እኮ ነው ቀጣይ ካታሸንፋላችሁ ምናምን ብለሽ እንዳታቃይበት ተሳስተሽ እንደዚህ እንዳታረግ አምስተኛው የሱን ጊዜና አቴንሽን ወይም ደግሞ አፌክሽነት መሆን ከፈለግሽ ኳሱ እስከሚያልቅ ወይም ደግሞ እስካፍ መጠበቅ አለብሽ ስድስተኛው ሰርግ ፕሮግራም ልግስ ልደት ምናምን ካለባችሁ ቀደም ብሎ ከኳሱ ጋር እንዳይጋጭበት ቀደም ብሎ ፕሮግራም መያዝ አለብሽ ስምንተኛውና የመጨረሻው ትልቅ ጨዋታ ወይም ደግሞ ሁለት ትላልቅ ቡድኖች ተጋጥሞ ያንን ጨዋታ ድጋሚ ማታ እያየሁ ከሆነ ኢቨን ላይቭም ቢያዩ ማለት ነው ምንም ብለሽ እንዳትጠይቁ መብቱ ነው ወንዶች ይህንን ቪዲዮ ሚስቶቻችሁ ላኩላችሁ ሚስቶች ደግሞ ይሄ ኳስ ነው ሚስቶች ደግሞ እንደዚህ አይነት ባል ማትፈልጉ ከሆነ እነሆ አይ ዶንት ኬር እንደዚህ ኳስ ምናምን ነገርና ዴ ምንድነው ይሁሉ ምንድነው ዴ እኛ የትዳራችን ህይወት እንኑር ወይስ የኳስ ህይወት እንኑር ምን ይሻለናል ወንዶች ማለት ነው እንግባብናል እሺ የበለያ እስከመቼ ድረስ ነው ሽሮ ምት? Yes, my dear, my nigger. በጣም ይሄ ሽሮ የሚባለው ነገር እኮ በጣም የሚገርማችሁ ነገር እኮ ህፃናቶች ላይ ሳይቀር ኢፌክት አለ። ህፃናቶች ልጆች አስተዳደጋቸውን እያቀጨጨን ያለው ኢትዮጵያ ውስጥ እኮ። ለዛ ነው ማሰብ የተሳናቸው። ይመስላል ድንጋይ የሚወረውር ሰው የበዛው። Yes. ነገር የሚያደርግ ሰው የበዛው። ሰላም ነገር ያልበዛው ነው ይመስል። ሽሮ ተመጣጣኝ ሰው ስለበዛ ነው። You got me, bro. ትችላላችሁ? one or in another way
እርግጠኛውን የምነግራችሁ ሽሮ ከአእምሮ እድገት ጋር በጣም ግንኙነት አለው፣ ኢምፓክት አለው። ፍሎረሰንት የሆነ ማይንድ ነው ያለኝ እኔ። ዋይ አቮይድ ካለ ደኒ ነው ማይንድሽ ማለት ፍሎረሰንት ረን ብላ በለም ይባረብ ሽሮ የለም በቃ አልፈል አልበለም። ኢቭ ሳክስ በጣም ነው የምትመችኝ ነበረ፣ ግን ጠፍተሻል። ሳክስ ትተሻል፣ ስለምን እንደሆነ አልገባኝም። በደንብ ብትሳክስ ደስ ይለናል። ገባል። አዲስ አርቲስት ላስታውቅ። ኦ ፈርሃን ዩ አር ሶ ኪት ቆንጅት። አረ ጃኒ ዝም በይ። ኩት ቴል ሚ ዩ ራት። አልጠራትም። ዶንት ኤክስፖዝ አወር። ከዚህ በላይ ሌላ ብዙ ሰዎች እና ጾም እንዴት ነው? ከማን ጋር ልታዚዝ ነው? እኔ ከቤተሰቦቼ ጋር ቆልዬላቸው ገብቶሻል። ዩ ኖ ዩ ጋር ፔ ፎር ሰም ፉድ ምናምን። ለምን መተሻብኝ? የት ነው ሰፈር? ፑሲ ትወጃለሽ? የምን ፑሲ? ፑሲካት። አረ ደብስ ማምቆል። እኔ ደግሞ ምግብ ነው ብዬ ድመስ ያመጣ። አረቺ አረቺ ደደብ ነች። ደግሞ በጣም ሌል ለመምሰል እየሞከርክች ነው። ምንድን ነው ሙዲስ? ስሚ አረ ጃኒ ግን ከእውቀት ነፃ ስኩዌር ደብል ኪዩብ ነች። ለዚህ ንግግር ጃኒሻ ሁሉም ሰው ይሄንን ቪዲዮ ሼር ኮፒ ሊንክ እንዲያደርግ ጥሪ ያስተላልፋሉ። ከዚህ ቀደም እንደዚህ አይነት ቪዲዮ ሰርቼ አላውቅም። በዘመኔም እንደዚህ አይነት የወንጀል ሰቅጣጭ ታሪክ ሰምቼ አላውቅም። ኢትዮጵያ ውስጥ ከዚህ በላይ ይኖራሉ። ግን ለእኔ በጣም በጠዋቱ በማለዳ እንደዚህ አይነት ዜና መስማት በጣም ነው የሚያመው። የሰባት ዓመት ልጅ ከእናቷ ጋር ተከራይታ በምትኖርበት ግቢ ውስጥ እናቷ ለስራ በሄደችበት ነርስ ነች፣ በሄደችበት ጠብቆ የሰባት ዓመት ልጅ ሽንት ቤት ስትሄድ ጠብቆ ወደ ቤቱ ካስገባት በኋላ አከራይ ተብዬው አፏ ላይ አሸዋ በመጨመር በመድፈር በመቀመጫዋም በብልቷም በመድፈር በግልጽ ነው የምነግረው፣ በሁለቱም ቦታ በአሰቃቂ ሁኔታ ከደፈራት ከገደላት በኋላ ወድቃ እንደሞተች አድርጎ በር ላይ ወርውሮ ከጣለ በኋላ እናት የልጇ ሁኔታን ለፖሊስ ካመለከተች በኋላ ይሄ ሰው በጊዜው በፖሊስ ቁጥጥር ውስጥ ውሎ 25 ዓመት ጽኑ እስራት ተፈርዶበት ነበር። የምትመለከቱት ይሄ ሰው ከዚያ በኋላ እናት ይህንን ልጅ ከታሰረ በኋላ ግን የዚህ የተጎጂን የልጅቱን እናት ጋሻ ጃግሬዎቹና ጀሌዎቹ በተደጋጋሚ የመጡ ያስጨንቋታል፣ ያስፈራሯታል። እሱ ብቻ ሳያንስ ይህንን ጉዳይ ይግባኝ ብለው ጠበቃ ቆሞለት እንደ አዲስ 25 ዓመት አይገባውም ይፈታ የሚሉ ጠበቆችን እያየን፣ ሴት ልጅ የወለዳችሁ ልጅ ያላችሁ ወንድ ሴት ሲቪክ ማህበራት፣ ከሴቶች ጋር በተያያዘ የምትሰሩ መንግስታዊና ኢመንግስታዊ ያለናቸው ተቋማት፣ በጠቅላላ የፍትህ አካላት ለዚህ ጉዳይ ድምፅ መሆን አለባችሁ። ሁሉም የሚዲያ ተጽዕኖ ፈጣሪ የሰባት ዓመት ልጅን በአሰቃቂ ሁኔታ ከደፈራት በኋላ ገሏት 25 ዓመት የተፈረደበት ሰው በይግባኝ ሊፈታ ነው፣ ሊፈታ ነው። እንደዚህ አይነት ፍርደ ገምድል የሆኑ ነገሮችን ሳይ በጣም ነው የሚያመኝ፣ በጣም ነው የሚያንገበግበኝ። እንደዚህ አይነት አረመኔያዊ ተግባር የፈጸሙ ሰዎች የህግ ከለላና ከቨር ሲደረግላቸው እንደማየት የሚያምና የሚሰቀጥጥ ነገር የለም። ልጅ ያለው በጠቅላላ ይህም ቪዲዮ ሼር ያርግ። ሁሉም ለዚች እናት ፍትህ ሊቆምላት ይገባል። እየውሃ ሚዲያ የዩቲዩብ ቻናል ላይ ገብታችሁ ሙሉ ታሪኩን መስማት ትችላላችሁ። እኔ ታሪኩን መስማት አልቻልኩ። ስልክ ቁጥሯ ተቀምጧል። ማገዝ የምትችሉ የህግ አካላት፣ የፍትህ ተቋማት፣ የፍትህ ሚኒስቴር፣ ከፍተኛ የመንግስት ተቋማት፣ በዚህ ጉዳይ ላይ የሚሰሩ ሚኒስቴር መስሪያ ቤት ባለስልጣን፣ ሁሉም የሃይማኖት ተቋም፣ ሲቪክ ማህበራት፣ በጠቅላላ በግፍ የሰባት ዓመት እንቦቃቅላ ልጇን ስለተነጠቀች ተደፍራ ስለሞተችባት እናትም ጭምር ነው የምንጮው። የስነ ልቦና ጥቃት አለባት። እንደገና ታናሽ እህቷን ወይም ደግሞ እህቷን እያስፈራሩና እንደገና እንደሚደፍሯት በመልእክተኛውና በጋሻ ጃግሬያቸው መልእክት እያስተላልፉ ነው የሚገኙት። ሙሉ ታሪኩን እየዋ የዩቲዩብ ቻናል ላይ ገብታችሁ ማግኘት ትችላላችሁ። እንደዚህ አይነት ወመኔን አረመኔን የፍትህ ስርዓቱ የማዳግም እርምጃ ሊወስድበት ይገባል ብዬ ነው የማስበው። በጣም ዘግናኝ ለጆሮ ጭው የሚያስብል ዜና ነው በማለዳው የሰማሁት። ሁሉም ሰው ኮፒ ሊንክ ሼር ያርግ። በጣም አመሰግናለሁ። ጨርሻለሁ እኔ።
እንደዚህ አይነት መልስ የሚፈልጉ ጉዶች አፋጣኝ ምላሽ ሲያገኙ ደስ ይላል። ነገር ግን ይሄን በቂ አይደለም። እንደ ጅማሮ ግን በጣም አሪፍ ጅማሮ። ህፃኔ የበላ አሰቃቂ ድርጊት የፈጸመው ግለሰብ ላይ የተፈረደው ፍርድ እንደማይቀንስና ይግባኝን መጠየቅ እንደማይችል ተው። በህፃኔ በላ በተፈጸመው ዘግናኝ የሆነ ኢሰብአዊ ወንጀል የተሰጠው ውሳኔን አስመልክቶ ይግባኝ ለመጠየቅ የሚካሄድበት አግባብ ባለመኖሩ ከባለድርሻ አካላት ጋር እንደሚሰራ የሴቶችና ማህበራዊ ጉዳይ ሚኒስትር አስታውቋል። እና ሚኒስትሩ ከከፍተኛ አካላትና ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት እንደሚሰራና እንደሚከታተል ያ ጋይስ፣ ስለዚህ ጉዳይ እኔ ምንም ማለት አልችልም። በጣም ከባድ ነገር ነው። ምንኛ ድፍረት ቢኖረው ነው የሰባት ዓመት ልጅን ለመድፈር የሚነሳሳው? በቃ ይሄ እውነት እኔ ምን እላለሁ፣ ይሄ ሰው አይምሮ የሚነሳ ነገር አይደለም። እንደዚህ መንፈስ የሰፈረበት አጋንንት ያለባቸው ሰዎች ተግባር ነው። በቃ 100% እንደዛ ነው ብዬ ነው ማምነው። ሰው ምንም ማድረግ አንችልም። ያ ጋይስ፣ የዛሬ ቪዲዮአችን ይሄን ይመስል ነበር። እስከዚህ ድረስ ከቆያችሁ በእርግጠኝነት ላይክ፣ ሼር፣ ሰብስክራይብ አድርጋችኋል ብዬ ተስፋ አደርጋለሁ። ሁላችሁንም ወዳችኋለሁ። በሌላ ቪዲዮ እንገናኛለን። ሳይ